ገና ቆቦ ብዙ ዩቲዩበሮች አሉ። አምጣው ሙዚቃ ቆቦ ከተማ ታዋቂ ለመሆን ግዴታ ትንሽ አያሌው ቲማት ወደ ቆቦ ከተማ አብራችሁን ብትበሉ በልፈታ ከብሬክስ ሀበሻዊ ጋር ናና በልዘና ከብሬክስ ሀበሻዊ ጋር ናና በልዘና ነይ ዘና ነይ በልፈታ ብሬክስ ሀበሻዊ አለው ቁም ነገርና ጨዋታ ብሬክስ ሀበሻዊ አለው ቁም ነገርና ጨዋታ ገባ ብሬክስ ሀበሻዊ ገባ በሉ ብሬክስ ሀበሻዊ ሜዳችሁ ነው ብሬክስ ሀበሻዊ ይመቻችሁ ብሬክስ ሀበሻዊ የወደቀን ብሬክስ ሀበሻዊ ሰው ያነሳል ብሬክስ ሀበሻዊ እያዝናና ብሬክስ ሀበሻዊ ያስተምራል ናና ነይ ብሬክስ ሀበሻዊ ያንተና ነይ ብሬክስ ሀበሻዊ ያንቹ ነው ብሬክስ ሀበሻዊ ብሬክስ ሀበሻዊ ብሬክስ ሀበሻዊ ብሬክስ ሁሌም አዲስ ቻናሉን ላይክ ሼር ሰብስክራይብ በማድረግ ቤተሰብ ይሁኑ ብሬክስ habeshawi ሰብስክራይብ ያድርጉ እንዳይረሱ ሰላም ጤና ይስጥልን ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንደምን አላችሁ? እኔ ጋር ሁሉ ሰላም ነው እግዚአብሔር ይመስገን። ስሜን ለማታውቁት ቤክ ይባላል። ለቻናሉ አዲስ ከሆናችሁ ቻናሉን ሰብስክራይብ በማድረግ እንዲሁም የደወሉን ምልክቱን በመጫን የቻናሉ ቤተሰብ እንደሆኑ ጋበዝኩኝ። እንግዲህ ዛሬ ትልቅ ሰርፕራይዝ ነው ያጋጠመኝ። እሱ ምንድነው? ብዙዎቻችሁ በዩቲዩብ ቻናሉ ነው የምታውቁት። በጣም ብዙና መልካም ስራዎችን የሚሰራ ልጅ ነው። እንግዲህ ገጠር ውስጥ እየገባ እንደዚህ አቅም የሌላቸው ሰዎች ሕክምና እርዳታ የሚያስፈልጋቸው ሰዎች እንዲሁም ደግሞ ሳውዲ ሄዶ የጠፉ ሰዎችን በማፈላለግ ብዙ ሰዎችን የሚረዳ ልበቀና መልካም ልጅ ነውና ዛሬ እንግዲህ ሳላስበው ስልክ ተደወለልኝ። እሱ ስልክ ሳነሳ ብሬክስ habeshawi ነው ዛሬ ፕሮግራም ስለምሰራ ወደ ቆቦ እየመጣው ስለሆነ ላገኝ ይፈልጋል አለኝና እኔም እንግዲህ ይህን መልካም አጋጣሚ በመጠቀም ብሬክስ እንኳን ደህና መጣ ብዬ ወደ ምኖርበት ከተማ ወደ ቆቦ ከተማ ተቀብየዋለሁ ማለት ነው። እንግዲህ የብሬክስ habeshawi ቻናል ሰብስክራይበር የሆናችሁ በሙሉ እንግዲህ የኔን ቻናል ቤክቶክ ይባላል የዩቲዩብ ቻናል ስም ቻናል እየመጣችሁ እንድትጎበኙና ከኔ ደግሞ እንግዲህ በአቅም የሚሰራችሁን አሪፍ ፕሮግራሞች እንግዲህ ወቅታዊ ቁም ነገርና እናንተን ያዝናን ቁም ነገር የሚያስጨብጡ ፕሮግራሞችን ያዘጋጀሁ ወደ እናንተ አድርስላችኋለሁ ማለት ነው። በቀናነት ቻናል ሰብስክራይብ በማድረግ እንዲሁም የደወል ምልክቱን ብቻ የቻናል ቤተሰብ እንደሆኑ ተጋብዘዋል ማለት ነው። እንግዲህ ሰርፕራይዝ ያደረገኝ ብሬክስ ብዙዎቻችሁ ታውቃላችሁ እንግዲህ ከጎን ያለ ማለት ነው። ሄሎ ሰላም እንዴት ናችሁ? ዛሬ የምንገኘው ቆቦ ከተማ ላይ ነው። ወደዚህ ቦታ የተገኘሁበት ምክንያት ደግሞ ይሄንን አጠገብ ያለው የምትመለከቱ ወንድሜ አዲስ ጀማሪ ዩቲዩበር ነው። በጣም ለብዙ ጊዜያት ሲደውልልኝ ነበር ላገኝ ፈልጋለሁ እያለኝ ነበር። ያው እንግዲህ እኔም በጣም ቢዚ ስለሆንኩኝ እስከዛሬ አልቻልኩም ነበር። ነገር ግን ዛሬ እግዚአብሔር ፈቅዶት ያው ተገናኝተናል ማለት ነው። ስላገኘው በጣም ደስ ብሎኛል። እኔም እጅግ በጣም ደስ ብሎኛል። ባይዘው በጣም ከማደንቃችሁ ዩቲዩበሮች መካከል ትልልቅ ዩቲዩበሮች የሚባሉት ኢትዮጵያ ውስጥ የሚመደብ ሰው ነው ብሬክስ። የሚሰራቸው ስራዎች ደግሞ ብዙ ዩቲዩበሮች አሉ በማይሆን ስራዎች የሚታወቁ ሰው በመሳደብ ወይም ደግሞ ሀገር እንደዚህ በማባላት የሆኑ የማይሆን ፖለቲካ ነገሮችን የሚሰሩ ሰዎች አሉና ብሬክስ እጅግ ከነዛ የጸዳ ሰው መሆኑን እንግዲህ ምስክር ነኝ ማለት ነው። ዩቲዩብ ተከታታይ ሆነኝ የብዙ ነገሮችን የሱን ፕሮግራም አያለውኝና እንግዲህ ታዋቂ ለመሆን ግዴታ መጥፎ ነገሮችን መናገር እንደማይጠበቅ ብሬክስ ትልቅ ማሳያ ነውና እኔም እንግዲህ የፈለኩት በአብዛኛው ነገር ከሱ ያሉትን ልምዶች መውሰድ ነው የፈለኩት። እንዴት እዚህ ደረጃ ላይ እንደደረሰና ሰው ዝም ብሎ ወርዱካ ማለት እኔም ያቀመን እየሰራሁ ነው። ወደ 737 አካባቢ ሰብስክራይበር አለው ቻናሌ ማለት ነው። ስለዚህ እግዚአብሔር በፈቀደው በአቅሜ ባለኝ ነገር ያለውን ነገር ለመስራት ሞክራለሁ። የአካባቢያችን ትልልቅ ባህሎች የሚታወቁ ባህሎች አሉ። የራያ ትልቅ ሀገር ነው በጣም እነሱን ነገሮች እየሰራው ወደ እናንተ ለማድረስ ሰብስክራይብ በቻናሌ ያስፈልገኛል ማለት ነው። እሱን ስታደርጉ ደግሞ እኔ ተበረታታው ማለት ነው። አሪፍ ቪዲዮዎችን እንግዲህ እየሰራው እንገናኛለን ማለትና በዚህ አጋጣሚ ብሬክስን በጣም ነው የማደንቅህ። በጣም የምትሰራቸው ስራዎች በጣም እጅግ መልካም ናቸው፣ ሊበረታቱ የሚገባቸው ናቸው ለማለት እወዳለሁ። በጣም ደስ ብሎኛል ስላገኘው ብሬክስ። ቴንክ ዩ እኔም አመሰግናለሁ። እንግዲህ የወንድማችን ዩቲዩብ ቻናል ስክሪን ላይ የምትመለከቱት ነው። ገብታችሁ ሰብስክራይብ ማድረጓን እንዳትረሱ። ያው እንደዚህ አይነት መልካም አስተሳሰብ ያላችሁ ሰዎች
መልካም እና ጥሩ ስነ ምግባር ያላቸውን ሰዎች ብናበረታታ መልካም ነገር ነው ብዬ ገምታለሁ። ወል ዛሬ እንግዲህ ቆቦ ከገባን በኋላ ምንድነው ይባለው ይሄ ቦታው እንግዲህ ዛሬ አሪፍ ስጋ አለ ሲባል ሰምተው ነበር። እንግዲህ ትልቅ ሰዎች የሚያርፉበት ቤት ነው። አያሌው ቲማቲም ያለ ነው ቤት። በነገራችን ላይ ካለማጣ ድረስ መጥተው እዚህ ቦታ ላይ የሚመገቡ አምጣው እንግዲህ እንደነገርናችሁ እዚህ ቆቦ ውስጥ አያሌው ቲማቲም በመባል የሚታወቅ ሆቴል ላይ ነው ያለነው። ስሙ ያስቃል ትንሽ። አያሌው ቲማቲም የተባለበት ምክንያት ምንድነው ብለን ስንጠይቃቸው ደግሞ ቲማቲም ጎረድ የታወቀው በሱ ነው ብለው ነው የመለሱልና ምግቡ በጣም የሚጣፍጥ ይመስለኛል። እንግዲህ በጣም ደስ የሚል የጥብስ ስላሽ አይወድም ጎሳ መቼ ራሱ አታጎረሰኝ እስኪ ግን ወዛለ ካሜራማን እናዝናለን። አዎ እንግዲህ አንቺ ተጎረሰ ችግር ነው ብዙም ጉርሻ ነው። እንግዲህ ውድ ተመልካቾቻችን እናንተም ከኛ ጋር ተቀላቅላችሁ አብራችሁን ብትበሉ እጅግ በጣም ደስ ይለን ነበር። ነገር ግን ያው ባላችሁበት ሆናችሁ ጉርሻችን ይድረሳችሁ ለማለት ነው። ግን በጣም ይጣፍጣል። መታችሁ ሞክሩት። በተለይ እዚህ አካባቢ ያላችሁ ልታውቁ ትችላላችሁ። ግን ሜቢ ከዚህ ወደ አለማጣም ይሁን ከዚህ ወደ ሌላ ቦታ በዚህ በቆቦ አድርጋችሁ የምታልፉ ሰዎች ቆቦ ላይ ምሳ ለመብላት እንኳን ብታርፉ እዚች ቦታ ላይ መታችሁ ብትበሉ አሪፍ ነገር ነው ለማለት ወዳለሁ። ያው ከኛ ተሞክሮ ወሰዱ ማለት ነው። አሪፍ በጣም ይጣፍጥ ነው። እንግዲህ ውድ ተመልካቾቻችን ያው ሀራ ሄደን ነበር። ሀራ ላይ የነበረው ቆይታችን እጅግ በጣም ደስ የሚልና በጣም በስነ ስርዓት አስተናግደውን እንግዳ አክባሪ ናቸው። በጣም ጥሩ ጊዜ አሳልፈን ሀራ እዛው አድረን ተመችቶን ማለት ነው። ከዛ እንደገና ወልዲያ፣ ከወልዲያ እንደገና ቆቦ ደግሞ ደርሰን ይሄንን የምትመለከቱ ወጣት ዩቲዩበር ወንድማችንን ማገኘን ያው እዚህም ጥሩ አቀባበል ነው የተደረገልን ማለት ነው። ያው መንገዳችን ሁሉ እጅግ በጣም ደስ የሚልና ቀና ነበር። አሁን ደግሞ እዚህ ቆቦ ከተማ ላይ ከገባን ደግሞ ምሳችንን ለመብላት አረፋልን ማለት ነው። አሁን ደግሞ በልተን ጥግብ ብለናል ማለት ነው። ምን ነበር የሚባለው ቤቱ? በዚሁ አጋጣሚ ግን ምናልባት ጥሩ ምግብ የምትፈልጉ ሰዎች ትኖራላችሁ፣ ጉዞ ረጅም ሀገር የምትሄዱ ትኖራላችሁ። እንደ አጋጣሚ ቆቦ ካረፋችሁ ግን አያሌው ቲማቲም ብላችሁ ጠይቁ። እዚህ ቤት ያለ ምግብ እሳት ነው። እሳት ግጥም አድርጌ ነው የበላሁትና ለነበረን ቆይታ እጅግ በጣም ከልብ እናመሰግናለን። ጊዜያችሁን ሰጥታችሁ ጊዜያችን መስዋዕት አድርጋችሁ ከኛ ጋር ስለነበራችሁ ስለተከታተላችሁ እጅግ በጣም ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ። ገና ቆቦ ብዙ ዩቲዩበሮች አሉ። አምጣው ሙዚቃ ቆቦ ከተማ ታዋቂ ለመሆን ግዴታ ትንሽ አያሌው ቲማቲም ወደ ቆቦ ከተማ